ሰላም ጤና ይስጥልን እንደመሰነበታችሁ አንዳነኝ በድጋሚ ከሀና ጂወልነስ በዛሬ ሁለት እንደየሁል ጊዜውም ለስኳር ህመም ጠቃሚ የሆኑ ትምህርቶችን አዘጋጆቼ ይቀርብ ያለው ይህ ቻናል ስለ ስኳር ህመም እንዲሁም የምንማማርበት ቻናል ነው ለቻናሉ ቤተሰብ የሆናችሁ እንኳን በድጋሚ ተገናኘን ለቻናሉ ደግሞ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ የሚቀጥሉ ተከታታይ ትምህርቶች እንዳያመልጧችሁ የሆኑ እንዲሁም ደግሞ የትምህርት ያገዛቸዋል ይጠቅማቸዋል ለምትሏቸው ሁሉ የዚህን ቻናል ይህን ትምህርት በማጋራት የቻናሉን አላማ ይደግፉ ላለሁኝ የስኳር ህመም እንደምናውቀው አምስት መሰረታዊ የሆኑ ወይም ደግሞ ቁልፎች አሉት ስኳር ህመምን በአግባቡ ማኔጅ ለማድረግ እና ከነሱ ከአምስቱ ቁልፎች አንደኛው የአመጋገብ ስርአት ነው አንደኛ እና ዋነኛ ነው የአመጋገብ ስርአት ምክንያቱም ምግብ እንደልባችን ብንወስድ መድኃኒት እንደልባችን ብንወስድ ሀኪማችንን ነው በየጊዜው ብና አመጋገብ ስርዓታችን ካልተስተካከለ ዜሮን በዜሮ ማባሳት ነው እና ምክንያቱም በየዕለቱ የምንመገበው ምግብ በየዕለቱ ያለውን የስኳር መጠናችንን ማኔጅ ማድረጉን እሱ ስለሆነ የሚወስንልን አመጋገባችን ካልተስተካከለ በየዕለቱ ስኳራችን አይስተካከለም በየዕለቱ ስኳራችን ካልተስተካከለ ደግሞ ለወደፊት ያለው ጤንነታችን ላይ እንዲሁም ደግሞ በለትለት ያለው ጤንነታችን ላይ ከፍተኛ የሆነ ጫና ከፍተኛ የሆነ ኮምፕሊኬሽን ሊፈጥር ስለሚችል የአመጋገብ ስርዓታችንን ማወቅ እንዴት እንደሆነ ምንም መመገብ እንዳለብን በምን ያህል መጠን መመገብ እንዳለብን በጣም ወሳኝ ነው የአመጋገብ ስርዓትን በተመለከተ የሚሰጣቸው ትምህርቶች ዲስክሌመር እንዲሆን ጀነራል የሆኑ ናቸው አጠቃላይ የሆኑ ናቸው ምክንያቱም እንደ ባህላችን እንደ ኪሳችን መጠን እንደ እድሜያችን እንደ ጤና የተለያየ ጤና ችግሮች የአመጋገብ ስርዓታችንም የተለያየ ሊሆን ይችላል ነገር ግን እኔ የማስተላልፋቸው ትምህርቶች መሰረታዊ የሆኑ የአመጋገብ ስርዓቶችን ስለሆነ ኢንዲቪጁዋል የሆነ የአመጋገብ ስርአት ወይም ደግሞ ኢንዲቪጁዋል የሆነ መኒው የምግብ ሚል ፕላን የምትፈልጉ ከሆነ ሀኪሞቻችሁን እንዲሁም ደግሞ በአካባቢያችሁ ያሉ የምግብ የምግብ ባለሙያዎች ኒትሪሽንስቶች ካሉ እነሱን በማማከር ኢንዲቪጁዋል የሆነ የአመጋገብ ስርዓት ምክርን ወይም ደግሞ ትምህርትን ማግኘት ትችላላችሁ ማለት ነው እንግዲህ የምግብ አይነቶች ስንል ማክሮኒትሪንትስ አለ ኒትሪሽንስ ብለን ስናስብ ማክሮኒትሪንትስ አሉ ደግሞ አሉ ማክሮ የምንላቸው ማክሮ ትልቅ ማለት ነው በሰውነታችን በብዛት የሚያስፈልገው ማይክሮ ደግሞ ሰውነታችን ጥቂት ማለት ነው ማይክሮ ሰውነታችን በጥቂቱ የሚያስፈልጋቸው የምግብ አይነቶች ናቸው ማክሮ ከምንላቸው አንዱ ገንቢ ፕሮቲን ካርቦሃይድሬትስ የምንላቸው ሙቀት ሰጪ እንዲሁም ደግሞ ፋትስ ፋትስ የምንላቸው አሉ እንዲሁ ደግሞ ማይክሮ ከምንላቸው ውስጥ ሚኒራልስ አሉ ቫይታሚንስ አሉ ውሃም ደግሞ ከማክሮ ነው የሚደመረው ምክንያቱም በሰውነታችን በርካታ ውሃ ስለሚፈልግ ማለት ነው እነዛ ማክሮ ኒትሪንትስ ከምንላቸው ወይም ደግሞ ሰውነታችን በብዛት ከሚፈልጋቸው የምግብ አይነቶች ዛሬ በአንዱ እንድንነጋገር ወደድኩኝ ምክንያቱም ይህ የምግብ አይነት በስኳር መጠናችን ላይ በጣም በጣም ከፍተኛ የሆነ አስተዋጽኦ አለው አስተዋጽኦ ከመኖሩ በተጨማሪ ደግሞ ሌላም በርካታ ጥቅሞች አሉት እና ቀጥለን የምንማማረው ትምህርት ይህ ምግብ ምን እንደሆነ እንዲሁም ደግሞ ጥቅሞቹ ምን እንደሆኑ በስተ መጨረሻ ደግሞ አንድ ቦነስ አለ። ስለዚህ እስከ ትምህርቱ መጨረሻ ድረስ በመቆየት ሁሉንም ትምህርት ሁሉንም ምክር እንዲያገኙ አደራ ላለሁኝ ቀጥታ ወደ ትምህርቱ እንሄዳለን ይህ ለስኳር መጠናችን ከፍና ዝቅ እንዳይል የሚረዳን የምግብ አይነት ታዲያ ምንድን ነው ስንል ያው ከጀርባው ከስዕሉ እንደምንመለከተው የአሳ ዘሮች አሉ የምስር ዘሮች አሉ የስጋ ዘሮች አሉ እንቁላሎች አሉ እነዚህን ሁሉ ያጠቃለለው ምንድን ነው ፕሮቲን ወይም ደግሞ ገንቢ የምንለው የምግብ አይነት ነው የምንለው የምግብ አይነት ነው እና ገንቢ ወይም ፕሮቲን የምግብ አይነት ስለ ሰውነታችን ለምንድን ነው የሚያስፈልገው ጥቅሙስ ምንድን ነው የሚለውን ቀጥዬ አምስት ስድስት ነጥቦች ዝርዝራለው የሚጠቅመውን የጥቅሜታቸውን ማለት ነው የመጀመሪያው የፕሮቲን ጥቅሙ ምንድን ነው የስኳር መጠናችንን ለመቆጣጠር ነው የስኳር መጠናችንን ለመቆጣጠር በጣም ከሚረዱን የምግብ አይነቶች ፕሮቲን ነው ሁልጊዜ ስኳር መምተኛ ስንሆን ስለ ካርቦሃይድሬት እንጨነቃለን ግን ካርቦሃይድሬት ብቻውን ስኳርን ከፍና ዝቅ እያደረገ ያዛባብናል እንጂ ፕሮቲን ካልተጨመር የስኳር መጠናችን ስቴብል በሆነ መልኩ እንዲቆይ እንዲሁም ደግሞ ምስሉ ላይ እንደምናየው ኖርማል ብለን የምንለውን የስኳር መጠን እንዲይዝ ላይረዳን ይችላል እና ሁል ጊዜ ከአመጋገባችን ውስጥ ፕሮቲን ነገሮችን ብንጨምር ፕሮቲን የምንላቸው ቅድምም ዘርዝሮ ያለው መጀመሪያ ላይ አሳ ስጋ የተለያዩ አይነት የባቄላ በቆሎ የባቄላ ዘሮች ሽምብራ ዘሮች የምስር ዘሮች እነዚህ ሁሉ ፕሮቲን የምንላቸው ወይም ገንቢ የምንላቸው የምግብ አይነቶች ናቸው እንዲያውም በምግብ ስርዓት ውስጥ ብዙውን ቦታ ሊይዙ የሚገባቸው እነሱ ናቸው ለጤነኛም ሰው ስኳርም ላለበት ሰው ማለት ነው በርካታ ጥቅሞች ስላላቸው ፕሮቲን በስኳር መጠናችን ከፍና ዝቅ ማለት ላይ ያለው አስተዋጽኦ በጣም በጣም ትንሽ ነው ስኳራችንን ከፍ አያደርግም ብቻውን ስንመገበው ማለት ነው በእርግጥ የአትክልት ተዋጽኦ ከምንላቸው ከነሽንብራ ከነባቄላ የምናገኛቸው ፕሮቲኖች ከፍ ሊያደርጉት ይችላሉ እነሱን የአመጣጥነን ስንበላ ውስጣቸውም ፋይበርም ስላለ ምንም ስላለ ያን ያህል ካርቦ ሃይድሬት ብቻውን ዳቦ ወይም እንጀራ ብቻውን ብንበላ የሚከፍ የሚያደርገውን ያህል ከፍ አያደረጉብንም ሌላው ደግሞ የፕሮቲን ጥቅሙ ምንድን ነው እዚህ ስኳር መጠነን ነው ሬጉሌት በማድረጉ ላይ የስኳር መጠናችን በቃ የተረጋጋ ፕላቶ የምንለው ሄበ አንዴ ከፍ አንዴ ዝቅ እንዳይል ይረዳል ማለት ነው ያ ጥቅሙ ምንድን ነው አንዴ ከፍ አንዴ ዝቅ ሲል ጭንቅላታችን ላይ ኢንፍላሜሽን ሊፈጥር ይችላል እና ይሄ እንደ ብዤ ማለት ግሬ ማለት የመርሳት ችግርን ሊፈጥር ይችላል በተደጋጋሚ ስኳራችን በፍጥነት ነው አንዴ ከፍ አንዴ ዘቅ አንዴ ከፍ አንዴ የሚል ከሆነ በጣም ደንጀረስ የሆነ ነው በተሌላ ምሮ ጤንነት እና ያንን መጠንቀቅ አለብን ያ እንዳይሆን ከሚረዱን የምግብ አይነቶች ዋናው ፕሮቲን ስለሆነ ሁሉ ጊዜ ከአመጋገባችን ጋር ፕሮቲንን አንዘንጋ እላለሁኝ ሁለተኛው ደግሞ ፕሮቲን የሚረዳው ለምንድን ነው የሰውነት ክብደታችንን ለመቆጣጠር እንዲሁም ደግሞ ጉልበታችን እንዲጨምር ሀይል እንዲሰጣ እንድናገኝ ይረዳናል ማለት ነው ፕሮቲን ያው ሰውነታችን ጉልበት ይሰጠዋል እንዲሁም ደግሞ የምግብም እርካታ እንዲኖረን ያደርጋልና ብዙ እንዳንበላ እንሆናለን ማለት ነው ብዙ እንዳንበላ ሲሆን ደግሞ ምን ይሆናል ክብደታችን እንዲቀንስ ይሆናል በኋላ ላይ ቦነሷ ላይ ሼር የማረጋችው ኢንፎርሜሽን ክብደታችን እንዴት አድርጎ ከዚህ የምግብ አይነት ጋር መቀን ለምን እንደሚቀንስ ምንድንነው ነው ከጀርባ ያለው ሁኔታ ምንድን ነው የሚለውን እሱን እናያለን ማለት ነው በቀጣይነት ደግሞ ምንድን ነው የሚያደርገው ፕሮቲን ጡንቻዎቻችን የጡንቻ ጤና እና ጥንካሬ እንዲኖር ያደርገናል ማለት ነው በቂ የሆነ ፕሮቲን መብላት ሁልጊዜ ለጡንቻዎቻችን ጥንካሬ በጣም ወሳኝ ነው ደጋግሜ ብያዋሉ የስኳር ህመምተኛ ስንሆን ራሱ በተፈጥሮ ስኳር ጡንቻን የማዛል ሁኔታ አለው እና ፕሮቲን ነክ ነገሮችን በመብላት ጡንቻችን እንዲጠነክር ይሆናል ጤናማም እንዲሆን ይሆናል ይህን ስል ግን ያው ጤናማ የሆኑ የፕሮቲን አይነቶችን መመገባችንን እንድናስታውሰው ፕሮቲን ከሁለት ሶርስ ይመጣል ከእንስሳ ይመጣል እንዲሁም ደግሞ ከአትክልት ይመጣል እና አቅማችን የሚፈቅደውን ከሁለቱም አይነት ብንመገብ ጠቀሜታ እኩል ነው በጡንቻችን ጤንነትና ጥንካሬ ላይ ያለው ጠቀሜታ እኩል ነው ሌላው ደግሞ ጥቅሙ ምንድን ነው የጡንቻችን ጤና ሲጠበቅ የኢንሱሊን ሰንስቲቪቲችን እና እንዲሁም ደግሞ ሰውነታችን ሜታቦሊክ ልዙ ወይም የመቆጣጠር ሁኔታው እሱን ሁሉ እንትን ይላል የጡንቻችን ጤና አፌክትድ መሆን ሜታቦሊዝማችንንም ኢንሱሊን ሴንስቲቪቲያችንንም ሰው ይችላል እና በዚህ ምክንያት ጤናማ የሆኑ ፕሮቲኖችን በመብላት የጡንቻችንን ጥንካሬ እና ጤንነት እንድንጠብቅ ይረዳናል ማለት ነው ፕሮቲን ሌላው ደግሞ ምንድን ነው ፕሮቲን አሁን እዚህ ላይ እንደምታዩት እንግዲህ ሰውነታችን አብዛኛው ፓርት ጡንቻ ነው ስለዚህ ያንን ጡንቻችንን ሳይዝል ሳይደክም ሳይረግብ ለማቆየት ፕሮቲን በጣም ወሳኝነት አለው ማለት ነው ሁልጊዜ ከምግባችን ጋር ፕሮቲንን ኢንኮርፖሬት እናርግ ማለት ነው ሌላው ምንድነው የፕሮቲን ጥቅሙ የተሻለግላይሲሚክ ኮንትሮል እንዲኖረን ወይም ደግሞ ምግብ ከበላም በኋላ የስኳር መጠናችን በፍጥነት ከፍ እንዳይል ይረዳል ማለት ነው ምንድን ነው ይሄ የሚያደርገው ፕሮቲን ሁልጊዜ ከምግባችን ጋር ከየትኛውም ካርቦሃይድሬት ጋር ፕሮቲን ስንጨምር ወደ ሰውነታችን አብዞርብ እንዲሆን ወደ ሰውነታችን ውስጥ የመግባት እንትኖን ፍጥነቱን ይቀንሰዋል ቀስ እያለ ስለሚንትን ስለሚል መፈጨቱም አብዞርብሽኑም ቀስ እያለ ስለሚል ስኳራችን በፍጥነት ወደ ላይ ከፍ እንዳይል ያደርጋል እና ያ ደግሞ ያው ግላይሲሚክ ኮንትሮሉን የተረጋጋ እንዲሆን ያደርገዋል በተለይ በዚህ የስኳር መጠናችንን ተበላም በኋላ በፍጥነት ከፍ እንዳይል ከሚጠቅሙን የፕሮቲን አይነቶች የትኞቹ ናቸው የእንስሳ ፕሮቲኖች እንደ አሳ እንደ ዶሮ እንደ እንቁላል የመሳሰሉት እነሱ በጣም ሊረዱን ይችላሉ እና ሌሎቹም ያው እንዳልኩት የእንስሳት ከእንስሳት የሚመጡትን ፕሮቲኖች ይረዳሉ ግን እነሱ የራሳቸው የሆነ የተወሰነ ካርቦሃይድሬትነት ስላላቸው ምናልባት ልክ ከእንስሳ እንደምናገኛቸው የፕሮቲን አይነቶች ስቴብላይዝ ላያደረጉልን ይችላሉ ሙሉ ለሙሉ ማለት ነው ፕሮቲን ሌላው እንደምናየው በጣም በጣም በርካታ የሆኑ የጥቅም አይነቶች አሉት በውስጡ ያልያዘው አይነት ነገር የለም ፕሮቲን ሁሉንም አይነት በምግብ በምግብ ይዘትነቱ ወይም ደግሞ በምግብ ኮንቴንቱ ፕሮቲን በብዙ ነገር የበለጸገ ነው እዚ እንደምናየው ቫይታሚንስ አሉት ሚነራል አሉት የተወሰነ ቢሆን ሁሉም አይነት ቫይታሚኖች የምንፈልጋቸው ቫይታሚኖች ሁሉ አብዛኞቹ አሉት እነዚህን ሁሉ የያዘ ስለሆነ ፕሮቲን ሁል ኢንኮርፖሬት ብናደርግ ከምግባችን ውስጥ እንደይሄ የሆነ ጥቅም አለው ማለት ነው በተመጣጠነ ምግብ የበለጸገ ምግብ አይነት ነው የሚለውን ለመግለጽ ነው የቀደሙ ሌላው ምንድን ነው የፕሮቲን ጥቅሙ የምግብ እና ጣዕሙ ነው አንዳንድ ጊዜ ስኳርም ሲኖርብን ሊሰለቸን ይችላል በተደጋጋሚ አንድ ነገር ስንበራ ሊሰረቸን ስለሚችል በተለይ ደግሞ እኛ ኢትዮጵያውያን በስጋ መቼ አንታማም ስጋ ነክ በሆነ ነገር አንታማም እነሱን ፕሮቲኖች በተለያየ አይነት ሁኔታ በመስራት ብንፈልግ በሾርባ መልክ ፈልግ በወጥ መልክ ንፈልግ በጥብስ መልክ በተለያየ መልኩ በማድረግ ነው ለምግባችን ጣም እንዲኖረው እንዲሁም ደግሞ ቫራይቲ አይነቱንም ለማብዛት ያግዘናል ማለት ነው ያው የእንስሳ ከአትክልት ደግሞ ከእጽዋት የሚመጡ ፕሮቲን አይነቶች በርካታ ስለሆኑ እነሱ ራሱ ቫራይቲ ይሰጡናል ማለት ነው እነ ሽምብራ እነ ባቄላ እነ ምስር የሽምብራ አይነቶች ራሱ ብዙ ናቸው የባቄላ አይነቶች ብዙ ናቸው እና አተሮች አሉ እነሱ የምግብ አይነቶችን ለማብዛት ይረዱናል እና እነዚህ ራሱ ኮንስደሬሽን ውስጥ በመክተት ሁልጊዜ እነሱ የምግብ ነው አወጣጣችንን ስናስብ እነዚህ ምግቦችንም ኢንክሉድ ማድረጉን ሁልጊዜ እናስታውስ እላለሁኝ ማለት ነው ሌላው ቦነሱና የመጨረሻው ምንድን ነው ተርሚክ ኤፌክት ኦፍ የምንለው ነው ይቅርታ በአማርኛ እንትን ስላጣሁለት ነው ትርጉም ስላጣሁለት ነው እንደዚህ እንግሊዝኛውን እንትን ያልኩት ተርሚክ ኤፌክት ምን ማለት ነው ቅድም ከክብደት ጋር የተያያዘ ነገር ነው ብያቸዋለው ገንቢ ምግብ በሰውነታችን ሲፈጭ እና ሲዋሃድ ከፍተኛ ካሎሪ ያቃጥላል በዚህ ምክንያት ለክብደት መቀነስ ይረዳል ማለት ነው ምግብ ራሱ የምንበላቸው ምግቦች ራሳቸውን ፕሮሰስ ለማድረግ የሚያቃጥሉት የኤነርጂ መጠን አለ አሁን እዚህ ምስሉ ላይ እንደምናየው እዚ ከርሰሬን ብትከተሉት ፕሮቲን ከሀያ እስከ ሰላሳ ፐርሰንት ያቃጠላል ራሱ የበላውን ለምሳሌ መቶ ካሎሪ የሆነ ፕሮቲን ያለው ነገር ብንበላ ኦልሞስት ነው በአቨሬጅ እንኳ የምንወስደው ሀያ አምስት ፐርሰንቱ ራሱ ምግቡን ፕሮሰስ በማድረግ ይቃጠላል ማለት ነው ካርቦሃይድሬትን ስናየው የሚያቃጥለው። ከአምስት እስከ አስራ አምስት ፐርሰንት ነው በአብረጅ ስንወስደው ደግሞ ያው መቼም አስር ፐርሰንት ማለት ነው እንደዚሁ ደግሞ ፋት የምንለው ደግሞ እሱ በቃ ኦልሞስት የሌለው ከዜሮ እስከ አምስት ፐርሰንት ነው እንዲያውም አይቃጠልም እና በዚህ ምክንያት ነው ሰዎች ፕሮቲን ስበላ ሰውነት ይቀንሳል የሚሉበት ምክንያት ራሱ ፕሮቲን ራሱን ፕሮሰስ ለማድረግ ራሱን ለማቃጠል ኦልሞስት የተበላውን ፕሮቲን አንድ ሶስተኛውን ስለሚያቃጠለው ሰውነታችን ውስጥ በብዙ ተከማችቶ አይቀመጥም ማለት ነው በዚህ ምክንያት ነው የሚቀንሰው ማለት ነው ስለዚህ በነሱ ይሄ ነው ፕሮቲን ጥቅሞችን እንዲሁም ደግሞ ለሰውነታችን በምን ያህል መጠን እንደሚያስፈልግ አይተናል ከምግባችንም ጋር ደግሞ ከየምንበላቸው እያንዳንዱ ምግቦቻችን ጋር ኢንኮርፖሬት እንድናደርግ አደራ አላለው የዳያቤቲክስ የምግብ ፕሌት ነው ፕሌት አለ እዛ ፕሌታችን ላይ ግማሹ በአትክልት የተሞላ አንድ አራተኛው በፕሮቲን ነክ ነገሮች የአኒማል ፕሮቲን ሊሆን ይችላል ወይም ደግሞ የፕላንት ፕሮቲን ሊሆን ይችላል እሱ አንድ አራተኛውን ይዛል አንድ አራተኛው ደግሞ ያው እንትን እንደምንለው ስታርች ቨጅተብልስ ወይም ደግሞ ካርቦሃይድሬትስ የምንላቸውን እነሱን ያካትታል ማለት ነው ስለዚህ እንግዲህ ለዛሬ የተዘጋጀውበት ትምህርት ይሄንን ይመስላል በሚቀጥለው እስክንገናኝ ድረስ መልካምና የተባረከ ቀን ይሆንላችሁ እንግዲህ ትምህርት ያስፈልገናል በዚህ ብታደርጊ በዚህ ርዕስ ብንወያይበት የምትሉትን ሁሉ እንደዚ ኮመንት ላይ ሼር በማድረግ የፍላጎታችሁን አሳውቁኝ እኔ ማስበውን ሳይሆን ለእናንተ የሚያስፈልጋችሁን ትምህርት ባቀብላችሁ መልካም ይሆናል በማለት ነው እስከ ሳምንት መልካም ሳምንት